ሰላም ወደ ዩቲዩብ ተከታታዮች እንደምን አላችሁ? ዛሬም እንደተለመደው ማቴሪያል ማኔጅመንት ቻፕተር 2 ፎርካስቲንግ ቴክኒክስ የሚለውን ይዤላችሁ መጥቻለሁ እና ይሄን ቪዲዮ ከመጀመራችሁ በፊት እናንተ ሼር ሰብስክራይብ በማድረግ ለኔ አግዙኝላችኋለሁ እና እዚህ ቻፕተር 2 ላይ ፎርካስቲንግ ቴክኒኮች ሁለት አይነት ቴክኒኮች አሉ። የመጀመሪያው ኳሊቴቲቭ ፎርካስቲንግ ቴክኒክ እና ኳንቲቴቲቭ ፎርካስቲንግ ቴክኒክስ አሉ እና ለዛሬ የምናየው ታይፕ ኦፍ ኳንቲቴቲቭ ፎርካስቲንግ ቴክኒክ ሲሆን ይሄ ደግሞ ታይፕ ኦፍ ፎርካስቲንግ ቴክኒክስ ዲቫይድድ ኢንቱ ቱ የኳንቲቴቲቭ ፎርካስቲንግ ቴክኒክስ ዲቫይድድ ኢንቱ ቱ one is time series analysis, second one is causal method. ታይም ሲሪስ አናላይሲስ አሁንም በሶስት ይከፈላል። ታይፕ ኦፍ ታይም ሲሪስ አናላይሲስ ዲቫይድድ ኢንቱ 3 one simple moving average SMA weight, the second one is weight moving average WMA, the third one is simple exponential smoothing SES. ለዛሬ የምናየው ሲምፕል ሙቪንግ አቨሬጅ የሚለው ነው እና ይሄ ሲምፕል ሙቪንግ አቨሬጅ ላይ ፎርሙላ አስቀምጠን ኤግዛምፕል እንሰራለን ማለት ነው። ስለዚህ forecasting at t period is equals to simple moving average FT is equals to SMA ከእነኚህ ሁለቱ እኩል ናቸው። FT ወይንም SMA ብላችሁ መጀመር ትችላላችሁ ማለት ነው። ስለዚህ is equals to actual demand at t period minus 1 plus actual demand at t period minus 2 plus actual demand at t period minus 3 plus up to actual demand t minus n over n እንላለን ማለት ነው። ስለዚህ እዚህ ጋር where FT ምንድነው? forecast for t period ማለት FT ምንላት እቺ forecast for t forecast period t SMA ማለት ደግሞ simple moving average ነው ብለናል። AT ማለት ደግሞ actual demand in t period ማለት ነው። n ማለት ደግሞ number of period in the moving average ነው ማለት ነው። ስለዚህ ይሄ simple moving average is preferable if the demand for a product is neither grow nor decline rapidly and does not have any seasonal characteristic. ይሄ simple moving average የምንለው ተመራጭ የሚሆነው ዲማንዱ ምን ሲሆን ነው? የሆነ ፕሮዳክት ወዲያው የማያድግ ወይንም ወዲያውኑ በፍጥነት የማይቀንስ ሲሆን ይሄ ሲምፕል ሙቪንግ አቨሬጅ ተመራጭ ነው ማለት ነው። ሲምፕል ሙቪንግ አቨሬጅ ፎርካስቲንግ ቴክኒክስ is the best at this time and does not have any seasonal characteristics. ይሄ ደግሞ seasonal characteristics የምንለው seasonal characteristics የለውም ስንል seasonal characteristics ማለት የሆነ ጊዜ ለሆነ ፕሮዳክት በጣም ፍላጎት ይኖራል፣ የሆነ ጊዜ ደግሞ ለዛ ለፕሮዳክት ፍላጎት ሲጠፋ ምን ይባላል? ያ ሲዝናሊቲ አለ ነው። ስለዚህ ይሄ ሲምፕል ሙቪንግ አቨሬጅ የምንለው ሲዝናል ካራክተሪስቲክስ የለውም ነው። እሺ እዚህ ጋር በኤግዛምፕል ስናይ ኤግዛምፕል a food processor uses in a moving next month demand as past actual demand or in unit shown in the following table. እዚህ በቴብል ተሰጥቶናል። ለምሳሌ for month እዚህ ጋር ይላል፣ እዚህ ጋር ደግሞ actual demand ተሰጥቶናል። መጀመሪያው ወር ላይ actual demand ስንት ነው? 100 ነው። ሁለተኛው ወር ላይ actual demand 110 ነው። ሶስተኛው ወር ላይ actual demand 120 ነው። አራተኛው ወር ላይ actual demand 130 ነው። አምስተኛው ወር ላይ actual demand-አችን 140 ነው። ስለዚህ እዚህ ጋር ፈልጉ የተባልነው ምንድነው? ይሄ ፈልጉ የተባልንበት compute a simple for months moving average to forecast demand for month 6 እዚህ ጋር እስከ አምስተኛው ድረስ actual demand አለን። ስለዚህ አሁን ፎርካስት ማድረግ የፈለግነው የስድስተኛው ወር ነው ማለት ነው። እዚህ ጋር የስድስተኛው ወር ፎርካስት ለማድረግ ነው ዲማንዱን የፈለግነው። ስለዚህ ምን እንላለን? እዚህ ጋር ምን እንላለን? forecast
at t period ምንለው እዚህ ጋር ስድስተኛው ወር forecast at 6 months ላይ ስድስተኛው መንዝ ላይ is equals to actual demand የስድስተኛው ወር ሲቀነስ 1 ሲደመር actual demand የስድስተኛው ወር ሲቀነስ 2 ሲደመር actual demand ስድስተኛው ወር ሲቀነስ 3 ሲደመር actual demand የስድስተኛው ወር ሲቀነስ 4 ኦቨር n ማለት ነው። ስለዚህ እቺ n ማለት n ምንላት እቺ እዚህ ጋር የተሰጠን ማለት 4 ነች። እዚህ ጋር n ምንላት 4 ነች። ስለዚህ ፎርካስቲንግ የስድስተኛው መንዝ እዚህ ኳለሱ 6 ሲቀነስ እዚህ ጋር 1 ስንት ይሆናል 5 ይሆናል። actual demand የአምስተኛው ወር ሲደመር actual demand የአራተኛው ወር 6 ሲቀነስ 2 ስንት ይሆናል 4 actual demand የአራተኛው ወር ሲደመር actual demand 3 ማለት ደግሞ actual demand 6 ሲቀነስ 3 ስንት ይመጣልና actual demand 3 ይሆናል ማለት ነው። ስለዚህ ሲደመር እንላለን actual demand 2 ማለት ደግሞ actual demand 6 ሲቀነስ 4 እዚህ ጋር 2 ይመጣል ማለት ነው። ስለዚህ forecasting at t period የስድስተኛው ወር forecast እናደርግ የስድስተኛው ወር actual demand 5 ሲደመር actual demand 4 ሲደመር actual demand 3 ሲደመር actual demand 2 ስለዚህ ምን እንላለን እዚህ ጋር የተሰጠናል actual demand 5 ስንት ነው actual demand 5 140 ሲደመር actual demand 4 ደግሞ ስንት ነው 130 ሲደመር 130 እዚህ ጋር actual demand 4 ከዛ እዚህ ጋር ደግሞ actual demand 3 ስንት ነው actual demand 3 120 ነው ሲደመር actual demand 2 ደግሞ ስንት ነው 110 actual demand 2 110 ስለዚህ 140 ሲደመር 130 ሲደመር 120 ሲደመር 110 ስንት ይመጣልናል 500 ይመጣልናል ማለት ነው። ስለዚህ ኤናችን ስንት ነው ብለናል እዚህ ጋር 4 ነች ብለናል። ስለዚህ 500 ሲካፈል ለ4 ስናደርግ 125 ይመጣል ማለት ነው። ስለዚህ የስድስተኛውን ወር ፎርካስት ስናደርግ በዚህ አይነት መልኩ ፎርካስት እናደርጋለን ማለት ነው። ስለዚህ የስድስተኛው ወር ፎርካስቲንጉ ስንት ይመጣልናል 125 ይመጣል ማለት ነው። ሁለተኛው ቴክኒካችን ምንድነው weight moving average ወይንም WMA ምንለው ማለት ነው። ስለዚህ in weight moving average the more weight is given to the most recent value in the time series ለዚህ ጋር አሁን ፐርሰንቴጅ በፐርሰንቴጅ ነው የሚሰጣችሁ። እዚህ ጋር በፐርሰንቴጅ ሲሰጣችሁ ያ ፐርሰንቴጅ ነው ትልቁ ፐርሰንቴጅ ለየትኛው ነው የምንወስደው ለቅርቡ ለአክቹዋል ዲማንድ እንወስዳለን ማለት ነው። እዚህ ጋር እንደዛ ማለት ነው። weight moving average is equals to forecast at period is equals to weight 1 ሲባዛ actual demand at period minus 1 plus weight 2 actual demand at period minus 2 plus weight 3 actual demand at period minus 3 plus up to weight n times actual demand t minus n እንላለን ማለት ነው። where የፊቲ ማለት እዚህ ጋር forecast in imperative ማለት ነው። weight moving average weight WMA ማለት ደግሞ weight moving average ነው። W ማለት ደግሞ weight ማለት ነው። weight ደግሞ የሚሰጣችሁ ወይ በፐርሰንቴጅ ኦር ሪያል ነምበር በዚህ ሁለቱ ወይ በፐርሰንቴጅ ይሰጣችኋል ወይንም በሪያል ነምበር ይሰጣል ማለት ነው። actual A ማለት ደግሞ ምን ማለት ነው actual demand value ማለት ነው። A actual demand value ነች ማለት ነው። ከዛ እዚህ ጋር በኤግዛምፕል ስናይ ምን ይላል ኤግዛምፕል ብሎ እዚህ ጋር ኤግዛምፕል a department store may find that in 4 month period the best forecast in derived by using 14% of the actual demand for the most recent months, 30% 2 months ago, 20% of 3 months ago, and 10% of 4 months ago. Actual demand whereas follow እዚህ ጋር አክቹዋል ዲማንዳችን የ4 ወር ተሰጥቶናል።
አክቹዋል የመጀመሪያው መንዝ ላይ አክቹዋል ዲማንዱ ፎር መንዝ ዋን ዘ ፈርስት መንዝ አክቹዋል ዲማንዱ 100 ነው። ዘ ሰከንድ መንዝ አክቹዋል ዲማንዱ 110 ነው። ሶስተኛ ወር ላይ አክቹዋል ዲማንዱ 120 ነው። አራተኛ ወር ላይ ደግሞ አክቹዋል ዲማንዱ 130 ነው ማለት ነው። ስለዚህ እዚህ ጋር ፈልጉ የተባልነው ምንድነው? ኮምፒውት ዌይት ፎር መንዝ ሙቪንግ አቨሬጅ ፎር መንዝ 5 አራት ወሮችን ተጠቀሙና የአምስተኛውን መንዝ ፎርካስት አድርጉ ነው የተባልነው። ስለዚህ ፎርካስት የአምስተኛው ወር ፎርካስት እናደርግ እዚህ ኳለስቶ ዌይት ዋን የመጀመሪያው ይህ ዘ ሞስት ሪሰንት የምንለው ማለት ነው። እዚህ ጋር ዘ ሞስት ሪሰንት ፐርሰንቴጁ ይሄ 40 ነው የምንጠቀመው። እዚህ ጋር ደብሊው ዌይት ዋን ሲባዛ አክቹዋል ዲማንድ 5 ሲቀነስ 1 ሲደመር ዌይት 2 አክቹዋል ዲማንድ 5 ሲቀነስ 2 ፕላስ ዌይት 3 አክቹዋል ዲማንድ 5 ማይነስ 3 ፕላስ ዌይት 4 አክቹዋል ዲማንድ 5 ማይነስ 4። ስለዚህ እዚህ ጋር ምን አለ? ዌይት 1 ሲባዛ አክቹዋል ዲማንድ 4 አክቹዋል ዲማንድ 5 ሲቀነስ 1 ስናደርግ 4 ይመጣልናል። እዚህ ጋር ደግሞ ዌይት 2 አለ። ዌይት 2 ሲባዛ አክቹዋል ዲማንድ 3 ያልነው ደግሞ አክቹዋል ዲማንድ 5 ሲቀነስ 2 ስንት ይመጣልና? አክቹዋል ዲማንድ 3 ይመጣልናል። እዚህ ጋር ዌይት 3 ታይምስ አክቹዋል ዲማንድ 4 ብለናል። እዚህ ጋር አክቹዋል ዲማንድ 3 ስንት መጣልን? እዚህ ጋር ፎርካስት አት ፔሪድ ፎርካስት አት የአምስተኛው ወር ፎርካስት ስናደርግ W1 A4 አክቹዋል ዲማንድ 4 ፕላስ W2 አክቹዋል ዲማንድ 3 ፕላስ ዌይት 3 አክቹዋል ዲማንድ 1 አክቹዋል ዲማንድ 2 በሉኝ። 4 ነው ያልኳት ተሳስቼ ነው። ሲደመር ዌይት 4 ከዛ ሲባዛ በአክቹዋል ዲማንድ 1 እንላለን ማለት ነው። ስለዚህ እዚህ ጋር ምን እንላለን? ፎርካስት የአምስተኛውን ወር ፎርካስት ስናደርግ ዘ ሞስት ሪሰንት ያልነው ስንት ነው? 40%ቱን ለመጀመሪያው እንወስዳለን ማለት ነው። 0.4 ሲባዛ በአራተኛው አክቹዋል ዲማንድ እናባዛለን። ሲደመር 0.3 ሲባዛ በአክቹዋል ዲማንዳችን በሶስተኛው ማለት ነው። አክቹዋል ዲማንድ 3 ደግሞ 120 ነው። 0.3 ሲባዛ በ120 ሲደመር 0.2 ይሄን ማለት ነው። 0.2 ሲባዛ በ110 በሁለተኛው አክቹዋል ዲማንድ እናደርጋለን። ሲደመር እንልና 0.1 እቺን በመጀመሪያው መንዝ አክቹዋል ዲማንድ እናበዛለን ማለት ነው። ስለዚህ 0.0 እዚህ ጋር 0.4 ታይምስ 130 በ0.4 ሲባዛ በ130 ስናደርግ 52 ይመጣልናል። 0.3 ሲባዛ በ120 ስናደርግ ደግሞ 36 ይመጣልናል። 0.2 ሲባዛ በ110 ስናደርግ ደግሞ ስንት ይመጣልናል? እዚህ ጋር 22 ይመጣልናል ማለት ነው። ከዛ ሲደመር 0.1 ሲባዛ በ100 ስናደርግ ደግሞ 10 ይመጣል። 50 ሲደመር 36 ሲደመር 22 ሲደመር 10 ስናደርግ 120 ይመጣልናል ማለት ነው። ስለዚህ የአምስተኛው ወር ፎርካስት ስናደርግ መልሳችን 120 መጣልን ማለት ነው። ስለዚህ ሶስተኛው የታይም ሲሪስ አናላይሲስ ቴክኒክስ ምን ይባላል? ሲምፕል ኤክስፖኔንሻል ስሙዚንግ ይባላል ማለት ነው። ይሄን ፎርሙላ አለው። እንዴት እንፈልጋለን? ፎርካስት አት ቲ ፔሪድ ኢዝ ኢኳልስ ቱ ፎርካስት አት ቲ ማይነስ 1 ፕላስ አልፋ። እቺ አልፋ ምንድነች? ስሙዚንግ ኮንስታንት ትባላለች። እዚህ ጋር ቅንፍ ትከፍቱና ብራኬት ትከፍቱና አክቹዋል ዲማንድ አት ቲ ማይነስ 1 ፕላስ ማይነስ ፎርካስት ቲ ማይነስ 1 ከዛ ብራኬቱን እንዘጋለን ማለት ነው። ዌር ኤፍቲ ምን ማለት ነች? እዚህ ጋር ኤፍቲ ማለት ፎርካስት ፎር ፔሪድ ቲ ማለት ነው እዚህ ጋር። ከዛን ኤፍቲ ማይነስ 1 ማለት ደግሞ ፎርካስት ፎር ዘ ፕሪቪየስ ፔሪድ። አልፋ ማለት ደግሞ ስሙዚንግ ኮንስታንት። ይሄ ደግሞ ስሙዚንግ ኮንስታንት እቺ አልፋ ከዜሮ ትበልጣለች፣ ነገር ግን ከአንድ ያነሰች ነች ማለት ነው። እዚህ ጋር ከዜሮ ትበልጣለች፣ ከአንድ ታንሳለች።
80 minus 1 ማለት ደግሞ actual demand for the previous period ማለት ነው። እና ይሄን በኤግዛምፕል ስናይ ኤግዛምፕል the production supervisor a fiber board plant use a simple exponential smoothing techniques ከዛን እዚህ ጋር አልፋችን 0.7 ተሰጥቶና to forecast demand in the March the forecast was for የማርቻችን ፎርካስት ስንት ነው 10 shipment and actual demand was for 11 shipment የማርች actual demandaችን ስንት ነው 11 ነው the actual demand in April and May was 28 and 25 shipment actual demand of የኤፕሪል 28 ነው የሜይ ደግሞ 25 ነው what is forecast value for June ስለዚህ እዚህ ጋር የተጠየቅነው ምንድነው የጁን ፎርካስት ምን ይሆናል ነው እሺ እዚህ ጋር ጊቨን እንበልና ጊቨን አልፋ is equal to 0.7 እዚህ ጋር እቺ አልፋ ተሰጠኝ 0.7 ተሰጥተናለች forecast for March is equal to forecast for March is equal to forecast for March is equal to ስንት ነው 10 ብለናል ይሄው March the forecast የማርች ፎርካስት ስንት ነው 10 ነው ከዛ ደግሞ ሌላ የተሰጠን ደግሞ አለ እዚህ ጋር የተሰጠን actual demand for March ማርች ደግሞ ይሄው 11 ተሰጥቶናል ማለት ነው እዚህ ጋር 11 ከዛ ደግሞ ሌላ ሶስተኛ actual demand for April ስንት actual demand April 28 ይሄው 28 ተሰጥቶናል እዚህ ጋር actual demand for May ደግሞ 25 ተሰጥቶና actual demand for May 25 shipment ስለዚህ ሪኳየርመንታችን ምንድነው እዚህ ጋር ሪኳየርመንት ፎርካስት ጁን የጁንን ፎርካስት አድርጉ ነው እየተባልነው ስለዚህ የጁን እዚህ ጋር ሶሉሽን እንላለን ፎርካስት ጁን እዚህ ኳልስቶ ፎርካስት ሜይ ማይነስ አልፋ ቅንፍት ከፍቱና actual demand ሜይ ማይነስ ፎርካስት ሜይ እዚህ ጋር ፎርካስት የማርች ነው እንጂ የሜይ የለንም ስለዚህ ወደ ሌላ እንላለን ማለት ነው forecast me is equal to forecast April minus alpha ከዛ ብራኬትን ከፍተና April እንትን actual April minus forecast April ስለዚህ እዚህ ጋር forecast April የለንም forecast April ሳይሆን ያለን የforecast March ነው ማለት ነው አሁንም እንቀጥላለን forecast April is equal to forecast March minus alpha into actual demand March minus forecast March ስለዚህ እዚህ ጋር ፎርካስት ማርች ተሰጥቶናል ፎርካስት ማርች ስንት ነው 10 ማለት ነው ስለዚህ ፎርካስት ኤፕሪል መፈለግ እንችላለን ፎርካስት ኤፕሪል is equal to ፎርካስት ማርቻችን ስንት ነው እዚህ ጋር ፎርካስት ማርች 10 ፎርካስት ማርች 10 ሲቀነስ አልፋችን ስንት ነች እዚህ ጋር አልፋችን 0.7 እንላለን ብራኬትን ከፍትና actual ማርቻችን ስንት ነው actual demand of ማርች ስንት ነው 11 ሲቀነስ 10 ያልናት ደግሞ ምንድነች ፎርካስት ሜይ የፎርካስት ሜያችን ስንት ነው 10 ነው ማለት ነው ስለዚህ 10 ሲቀነስ 0.7 into 11 ሲቀነስ 10 ስንት ይመጣል 1 ስለዚህ 10 ሲቀነስ 0.7 ስንቀንስ ስንት ይመጣልና 9.3 shipment ይሆናል ማለት ነው ስለዚህ ፎርካስት ኤፕሪል አግኝተናል ፎርካስት ኤፕሪል ካገኘን እዚህ ጋር ፎርካስት ኤፕሪል ካገኘን ምን ፎርካስት ሜይ መፈለግ እንችላለን ማለት ነው ፎርካስት ሜይ is equal to ምን ብለናል ፎርካስት ኤፕሪል ማይነስ አልፋ ኢንቱ actual ኤፕሪል ማይነስ ፎርካስት ኤፕሪል ብለናል ማለት ነው ስለዚህ actual እንትን ፎርካስት ኤፕሪል ስንት መጥቶልናል ፎርካስት ኤፕሪል 9.3 ይመጣልናል ሲቀነስ 0.7 into 28 minus 9.3 ይሄ 9.3 ፎርካስት ኤፕሪል ፎርካስት ነው ይሄ 28 ደግሞ actual demand for ኤፕሪል ያልነው ማለት ነው ስለዚህ 9 ሲቀነስ 0.7 9.3 ሲቀነስ 0.7 into 28 ሲቀነስ 9.3 ስናደርግ 18.7 ይመጣል ማለት ነው ስለዚህ
ይሄን ደግሞ 0.7 ሲባዛ በ18.7 ስናደርገው 13.09 ይመጣልናል። ስለዚህ 9.3 ሲቀነስ 13.09 ስናደርግ ደግሞ ፎርካስት ሚያችን ስንት ይመጣልናል? ኔጌቲቭ 3.79 ይመጣልናል። ስለዚህ እኛ ሪኳየርመንታችን ምንድነው? እዚህ ጋር ሪኳየርመንታችን ፎርካስት ጁን ነው። አሁን ፎርካስት ጁንን መፈለግ እንችላለን። ምክንያቱም ፎርካስት ሜ እዚህ ጋር ስላገኘን ማለት ነው። ፎርካስት ሜ ስላገኘን ፎርካስት ጁን እዚህ ካለሱ ፎርካስት ሜ ማይነስ አልፋ ኢንቱ አክቹዋል ሜ ማይነስ ፎርካስት ሜ እንላለን ማለት ነው። ስለዚህ ፎርካስት ሜ እዚህ ጋር ስንት መጥቶናል? ፎርካስት ሜያችን ኔጌቲቭ 3.79 መጥቶልናል። ኔጌቲቭ 3.79 እሺ እዚህ ጋር አልፋችን ስንት ነች? 0.7 ነች ኢንቱ አክቹዋል ሜያችን ደግሞ ስንት ነው? እዚህ ጋር አክቹዋል ሜያችን 25 ነው። 25 ተሰጥቶናል። 25 እዚህ ጋር 25 እንላለን። 25 ከዛ ሲቀነስ እዚህ ጋር ኔጌቲቮች ይጠፋፋሉ። ሲጠፋፉ ፕላስ ይሆናል ማለት ነው። 25 ሲደመር 3.79 ስለዚህ እዚህ ጋር ምን እንላለን? ኔጌቲቭ 3.79 ማይነስ 20.153 ስለዚህ ይሄንኛው ምን ይሆናል? ሁለቱ ኔጌቲቭ 3.79 ሲቀነስ 20.153 ሁለቱ ኔጌቲቭ ስለሆኑ ይደማመራሉ። ስለዚህ ኔጌቲቭ 23.943 ይመጣል ማለት ነው። ፎርካስት የዩን ፎርካስት ስናደርግ ኔጌቲቭ 23.943 ይመጣል ማለት ነው። እሺ ከዛ ዛሬ ደግሞ የምናየው ይሄ ሲምፕል ሊነር ሪግሬሽን። ይሄ ሲምፕል ሊነር ሪግሬሽን የምንለው የኮዛል ሜተድ ላይ ነው የሚገኘው። ስለዚህ ሲምፕል ሊነር ሪግሬሽን ማለት አንድ ኢንዲፔንደንት ቫሪያብል እና ዲፔንደንት ቫሪያብል ያለው ማለት ነው። ስለዚህ እዚህ ጋር y is depend on x y depend on x when x increase y increase when x is decrease x y decrease ያደርጋል ማለት ነው። ስለዚህ ከዚህ ላይ ይሄ ኮኤፊሺየንት ኦፍ ቤታ ስንፈልግ ኮኤፊሺየንት ኦፍ ቢ ስንፈልግ እዚህ ኳልስቱ n the summation of xy minus the summation of x times the summation of y እንላለን ኦቨር n the summation of x square minus እዚህ ጋር ብራኬትን ከፍትና the summation of x the whole square እናደርጋለን ማለት ነው። እዚህ ጋር xን ደምረን ከዛ የደመርነውን ስኩዌር ማድረግ ነው። ከዛ እዚህ ጋር ደግሞ የn ስንፈልግ a is equal to the summation of y minus b the summation of x over n እንላለን ማለት ነው። ወይንም በዚህኛው ማግኘት እንችላለን y mean minus b times x mean ማለት ነው። ስለዚህ ከዛ ደግሞ coefficient of correlation እንፈልግ coefficient of correlation is equal to n times the summation of xy minus the summation of x times the summation of y over square root of n times the summation of x square minus the summation of x the whole square times n the summation of y square minus the summation of y the whole square እናደርጋለን ማለት ነው። coefficient of determination ስንፈልግ ደግሞ 1 minus coefficient of correlation እዚህ ጋር ያገኘነው አንድ ሲቀነስ correlation ስንል coefficient of determination እናገኛለን ማለት ነው። እዚህ ጋር በኤግዛምፕል ስናየው example of simple linear regression a person in charge of a production schedule for a company must prepare forecast of product demand in order to plan for appropriate production quantity. The market manager give her information about the advertising budget for a product. The following are sales and advertising data for 3 months. የሶስት ወር ምን ተሰጥቶናል? የሴልስ እና አድቨርታይዚንግ እዚህ ጋር ሴልስ ተሰጥቶናል፣ እዚህ ጋር አድቨርታይዚንግ። ስለዚህ የሪኳየርመንታችን ምንድነው? ሪኳየርመንት ኤ ድራይቭ ሪግሬሽን
ፎርካስት ኢኩዌሽን ፈልጉ ተብለናል። ኤ ላይ ኢኩዌሽን ነው እዚህ ጋር የምንሰራው። ቢ ላይ ደግሞ ካልኩሌት ዘ አማውንት ኦፍ ሴልስ ኢፍ ዘ መኒ ስፔንድ ኦን አድቨርታይዚንግ ፎር ኔክስት መንዝ ኢዝ ብር 4 and 5። ሲ ደግሞ ኮምፒውት ኮሸንት ኦፍ ኮሪሌሽን አር and ኮሸንት ኦፍ ዲተርሚኔሽን አር ስኩዌር ነው ፈልጉ ይተባል ነው። ስለዚህ እዚህ ጋር ምን ፈልገዋለን? እሺ ሶሉሽን ኤን ምንድነው? ኤ ማለት y is equal to a plus b ከዛም b ስንፈልግ ደግሞ n is the summation of x minus the summation of x times the summation of y over n the summation of x minus the summation of x square ብለናል ማለት ነው። ስለዚህ እዚህ ጋር ምን የለንም? x the summation of xy እና the summation of x የለንም፣ the summation of y የለንም እና እዚህ ጋር the summation of x square የለንም። እዚህ ጋር the summation of x the whole square የለንም። ስለዚህ ምን እንበል? assume y dependent እንደ x independent variable። ስለዚህ ምን ላለ on the above equation sales is dependent or y and advertising is independent x። እዚህ ጋር ምንድነው? ሴልስ ዲፔንድ ኦን አድቨርታይዚንግ። ሴልስ ሽያጭ አድቨርታይዚንግ ላይ ዲፔንድ ይሆናል። ምክንያቱም አድቨርታይዚንግ ስናደርግ ሽያጫችን ይጨምርልናል። ስለዚህ ሴልሳችን ዲፔንድ ኦን አድቨርታይዚንግ ላይ ይሆናል ማለት ነው። ከዛን እዚህ ጋር ኤክስ ምን ብለናል? ኤክሳችን አድቨርታይዚንግ ነው ብለናል፣ ዋይ ደግሞ ሴልስ ነው ብለናል። ስለዚህ እዚህ ጋር አድቨርታይዚንጋችን ስንት ነው? 2 ምንድነው? ኤክስ ይሄ 2 ብለናል ኤክስ። ከዛ አሁንም 3 አለን 3 4 ከዛ ደግሞ ሴልሳችን ምንድነው? ዋይ ብለናል። ይሄ ዋይ 1 2 3 ተሰጥቶናል። ስለዚህ መጀመሪያ ምን ማድረግ አለብን? the summation of x ማለት ኤክስ ስር ያሉትን ሁሉንም መደመር 2 ሲደመር 3 ሲደመር 4 ስናደርግ 9 ይመጣል። the summation of x አችን 9 መጥቶልናል። y summation ማለት ደግሞ 1 ሲደመር 2 ሲደመር 3 ማለት ነው። 1 ሲደመር 2 ሲደመር 3 ስንት ይመጣልናል? 6 1 ሲደመር 2 3 3 ሲደመር 3 6 ይመጣል ማለት ነው። ከዛን አሁንም እዚህ ጋር ምን ያስፈልገናል? the summation of x y x እና y ን አባዝተን መደመር ማለት ነው። 2 ሲባዛ በ1 2 ይመጣል። 3 ሲባዛ በ2 6 ይሰጠናል። 4 ሲባዛ በ3 12 ይመጣል ማለት ነው። ስለዚህ the summation of x y ስንት ነው? 20 ይመጣልናል። 6 ሲደመር 2 8 8 ሲደመር 12 20 ይመጣልናል ማለት ነው። ስለዚህ ከዛ ደግሞ እዚህ ጋር እቺ x ስኩዌር ታስፈልገናል። the summation of x ስኩዌር ስለሚያስፈልግ እዚህ ጋር 2 ስኩዌር ስናደርግ 4 ይሰጠናል። 3ን ስኩዌር ስናደርግ 9 ይሰጠናል። 4ን ስኩዌር ስናደርግ 16። ስለዚህ 4 ሲደመር 9 13 ሲደመር 16 29 ይመጣል ማለት ነው። እሺ ሌላ የሚያስፈልገን ደግሞ እዚህ ጋር the summation of x እና the summation of y ማብዛት። summation of x ስንት ነው? 9 summation of y ስንት ነው? 6። ስለዚህ summation of x 9 ሲባዛ the summation of y ስንት ነው? 6። ስለዚህ 54 ይመጣል ማለት ነው። እሺ አሁንም ሌላ የሚያስፈልገው ምንድነው? እዚህ ጋር the summation of x ይሄን እዚህ ጋር x ን ያገኘነው ስኩዌር ማድረግ ማለት ነው። ስለዚህ 9 አግኝተናል አይደል? 9ን ስኩዌር ስናደርግ 81 ይመጣል ማለት ነው። እሺ አሁን ቢ መፈለግ እንችላለን። b is equal to n the summation of xy minus the summation of x times the summation of y ብለናል over n the summation of x square minus the summation of x the whole square ብለናል ማለት ነው። ስለዚህ እቺ n ያልናት እዚህ ጋር n ያልና ምንድነው? እዚህ ጋር ያለው የዳታዎቹ ብዛት ማለት ነው። የዳታዎቹ ብዛት ስንት ናቸው? 1 2 3 ናቸው። ስለዚህ n-አችን 3 ነች ማለት ነው። 3 ሲባዛ the summation of xy ስንት ነው? the summation of xy 20 ማለት ነው። the summation of xy-አችን 20 ሲቀነስ the summation of x times the summation of y ደግሞ ስንት መጥቶልናል? 54 ይኸው እዚህ ጋር መጥቶልናል ማለት ነው። ኦቨር እንላለን እዚህ ጋር። ከዛ እዚህ ጋር n አለች። n ስንት ነች? 3 ነው ብለናል። ሲባዛ the summation of x square ደግሞ ስንት ነው? ይኸው 29 መጥቶልናል። the summation of x square 29 3 ሲባዛ በ29 ሲቀነስ
81 ደግሞ the summation of x the whole square ያልናት ማለት ነው። እዚህ ጋር እቺ 81 መጣች። the summation of x the whole square equals 81 መጥቶልናል። ስለዚህ 3 ሲባዛ በ20 ስንት ይመጣልናል? 60 ይመጣልናል። 60 ሲቀነስ 54 ከዛን 3 ሲባዛ በ29 ደግሞ 87 ይመጣልናል ማለት 87 ሲቀነስ 81 ስለዚህ 60 ሲቀነስ 54 ኦቨር 87 ሲቀነስ 81 ይሄ 60 ሲቀነስ 54 6 ይመጣልናል። 87 ሲቀነስ 80 አንድ ስንት ይመጣልናል? አሁንም 6 ይመጣል። ስለዚህ ቢያችን አንድ መጣልን ማለት ነው። ስለዚህ አሁንም ኢኩዌሽኑን ለመስራት ኤ ያስፈልገናል። ኤ ደግሞ ምን ብለናል? the summation of y minus b the summation of x the summation of y ስንት ነው? እዚህ ጋር the summation of y 6 ያው 6 ሲቀነስ ቢያችን ስንት አግኝተናል? እዚህ ጋር ቢያችን አንድ ያገኘናት እቺን 1 ሲባዛ በ9 1 ሲባዛ በ9 9 ደግሞ የት ነው? x the summation of x ማለት ነው። ይሄ the summation of x አችን 9 ስለዚህ 6 ሲቀነስ 1 ሲባዛ በ9 ኦቨር 3 እንላለን። ስለዚህ 6 ሲቀነስ 9 ስንት ይመጣልናል? -3 ከዛ ለ3 እናካፍለው ስንት ኤያችን -1 መጣልን ማለት ነው። -1 መጣልን። ስለዚህ አሁን የኤን ኢኩዌሽን መስራት እንችላለን። y = a + b ስለዚህ ኤያችን ስንት መጥቶልናል? እዚህ ጋር -1 መጥቶልናል። y = -1 ሲደመር ከዛን እዚህ ጋር ቢያችን ስንት ነው ይመጣልን? 1 እዚህ ጋር ይሄው x ብለናል። ስለዚህ ኢኩዌሽኑ ምንድነው? y = -1 + x ይሆናል ማለት ነው። ስለዚህ የኤ መልሳችን ድራይቭ የሪግሬሽን ፎርካስት ኢኩዌሽን ስንት መጣ? y = -1 + x ይሆናል ማለት ነው። አሁን ቢ ላይ ምንድነው የተባልነው? calculate the amount of sales if the money is spent on advertising for next month is birr for 5 አድቨርታይዚንጋችን በ4 እና በ5 ሲጨምር እዚህ ጋር ብር ያልኩት ይቅርታ በብር አይደለም። አድቨርታይዚንግ 4 እና 5 ጊዜ ስናደርግ ሽያጫችን ምን ያክል ይሆናል ነው። ሽያጫችን ምን ያክል ይሆናል የሚለውን ተጠየቅነው። ስለዚህ x = 4 y = -1 + 1 + 1 ታይምስ 4 ስለዚህ ኤክሳችን ስንት ነው? እዚህ ጋር 4 ስለወሰድን በ4 እናበዛለን። ስለዚህ -1 + 4 ስንት ይሆናል? 3 ይሆናል ማለት ነው። ስለዚህ አድቨርታይዚንጋችን 4 ጊዜ ስናስተዋውቅ ሽያጫችን በ3 ይጨምራል ማለት ነው። በ3 ይጨምራል። this means if the advertising increase by 4 sales increase by 3 units ከዛ ደግሞ አሁን እዚህ ጋር የተባልነው 5 ማለችን ኤክሳችን 5 እናድርጋት x = 5 y = -1 + 1 ታይምስ 5 ስለዚህ እዚህ ጋር -1 እቺ 5 ያልና ምንድነች? እዚህ ጋር ኤክሷ ማለት ነች ወይም እቺ እሷ ነች የምትሆነው። ከዛን ምን እንላለን? -1 ፕላስ ስንት ይሆናል? 1 ሲባዛ በ5 5 ይሆናል። ስለዚህ -1 ሲደመር 5 ስናደርግ ፖዚቲቭ 4 ይመጣል ማለት ነው። እዚህ ጋር this means if the advertising increase by 5 sales also increase by 4 unit በ4 እጥፍ ይጨምርናል ማለት ነው። ሽያጫችን 5 ጊዜ ስናስተዋውቅ ሽያጫችን በ4 ይጨምራል ማለት ነው። ስለዚህ ሲ ላይ ምንድነው ፈልጉ የተባልነው? እዚህ ጋር ሲ ላይ compute coefficient of correlation and coefficient of determination እሺ በመጀመሪያ coefficient of correlation መፈለግ አለብን። coefficient of correlation = n is the summation of xy minus the summation of x times the summation of y over the square root of n the summation of x square minus the summation of x square the summation of x the whole square times n is the summation of y square minus the summation of y the whole square እናደርጋለን ማለት ነው። እሺ እዚህ ጋር ኤናችን ስንት ነው ብለናል? እዚህ ጋር የነኝ ብዛት 1 2 3 ነው ብለናል። ከዛን the summation of x times y ስንት መጥቶልናል? እዚህ ጋር ስንት መጥቶልናል? 20 መጥቶልናል። በ20 እናበዛለን ሲቀነስ the summation of
summation of x times the summation of y ደግሞ ስንት መጥቶልናል እዚህ ጋር 54 መጥቶልናል ሲቀነስ 54 እንላለን ማለት ነው ስለዚህ ኦቨር እንላለን እዚህ ጋር square root of n ስንት ነች 3 times the summation of x square ደግሞ እዚህ ጋር ስንት መጥቶልናል the summation of x square 29 መጥቶልናል 3 times 29 minus 81 81 ደግሞ እዚህ ጋር ከኔ መጣችው 81 the summation of x the whole square ያደርግና ማለት እቺን x ን ደምረን ስኩዌር ማድረግ ከዛ ሲባዛ 3 times 14 ደግሞ ከመጣችልን ካል the summation of y the whole square the summation of y the whole square the summation of y the whole square ማለት ነው ስለዚህ y ን ለስኩዌር እናድርገው አንድን ስኩዌር ስናደርግ አንድ ይመጣልናል ሁለትን ስኩዌር ስናደርግ 4 ይመጣልና ሶስትን ስኩዌር ስናደርግ ደግሞ 9 ይመጣልና ስለዚህ 1 ሲደመር 4 5 5 ሲደመር 9 ደግሞ 14 ይመጣልና ማለት ነው ስለዚህ እዚህ ጋር 3 ሲባዛ 14 ሲቀነስ 36ቷ ደግሞ እዚህ ጋር ምን አለችን ይሄ the summation of y ደምረን ስኩዌር ማድረግ ማለት ነው ስለዚህ the summation of y ስንት ነው 6 ነው ያን ስኩዌር ስናደርግ ደግሞ 36 ይመጣልና ማለት ነው ስለዚህ እዚህ ኳልስቱ 3 ሲባዛ በ20 ስንት ይመጣል 60 ይመጣልና ከዛ ሲቀነስ 54 እንላለን ስኩዌር ሩት ኦፍ 3 ሲባዛ በ29 87 መጣለን ሲቀነስ 81 ሲባዛ 41 42 3 ሲባዛ በ14 ስንት ነው 42 ይመጣልና ሲቀነስ 36 እናደርጋለን ማለት ነው ስለዚህ 60 ሲቀነስ 54 6 መጣለን 87 ሲቀነስ 86 እናደርግ አሁንም 6 መጣለን ስኩዌር ሩት ኦፍ 6 ከዛን 42 ሲቀነስ 36 እናደርግ አሁንም ስንት መጣለን 6 ኦቨር ስኩዌር ሩት ኦፍ 6 ታይምስ 6 ስለዚህ ስኩዌር ሩት ኦፍ 6 ኦቨር ስኩዌር ሩት ኦፍ 36 የሁለቱ ስናበዛው ማለት ነው ስለዚህ 6 ኦቨር ይሄን ደግሞ 36 ከስኩዌር ሩት ስናወጣ 6 ይመጣልና 6 ሲካፈል 6 ስለዚህ ኮኤፊሺየንት ኦፍ ኮሪሌሽን ወይንም አራችን አንድ መጣለን ማለት ነው ስለዚህ እዚህ ጋር ደግሞ እቺ ኮኤፊሺየንት ኦፍ ኮሪሌሽን አንድ መጣች ማለት ምን ማለት ነው r is equals 1 አንድ ከመጣልን ፐርፌክት ፖዚቲቭ ሪሌሽን ቢትዊን ሴልስ እንደ አድቨርታይዚንግ ብለን እንወስዳለን ማለት ነው ከዛን ኮኤፊሺየንት ኦፍ ዲተርሚኔሽን ደግሞ ምን ብለናል 1 ማይነስ ኮኤፊሺየንት ኦፍ ኮሪሌሽን ስለዚህ r square is equals to 1 minus coefficient of correlation እዚህ ጋር ስንት መጥቶልናል 1 መጥቶልናል 1 ሲቀነስ 1 ስንት መጥቶልናል r square is equals to 0 መጣልን ማለት ነው ስለዚህ